እንዲ ያርጉልኛል ብል በጣም ብዙ እስራኤል ያልጠየቀው ጥያቄ የለም። አንድን ስታነቡት ሁለትን ስታነቡት ክርክር ነው የምሰሙት። ብዙ አላልፋቸውም ያልኳቸውን መንገዶች ከስራ የተባረኩበት ጊዜ ነው። አይ አይደለም ኮሮና እኮ አይ ኖ እስቲ እቅዶቻችንና እንዲ ቆም እናርጋቸውና አለፉ መከተልን ከኛ ጋር ሆነ ረዳን አገዘን ኢየሱስ ነው አፍቃሪ የልብ ወዳጅ ኢየሱስ ነው መከታ
ወራቶች ተረዳን ወራቶች ሳምንታቶችን አገዘን ኢየሱስ መጣ የመጨረሻው ቀን ስናስበው ግን ስንመለስ ግን ያንን ቀን አለም ነው በሱ ስለሆነ ኢየሱስ ነው መከታ ትላንትን سنናስብ የመከታልን ሱ አዳንዲ ነገሮች ስላለፉ ዝም ብለ ያለፉ መስላና እንጂ ዞር ብለን سنናየው መከተልናል ማይታለፉ የሚመስሉ ነገሮችን አሳልፈናል ለዛ ነው አንዘነጋው ኢየሱስ ና መከታ ጓደኛ ምናወራው ኢየሱስ ነው መከታ ለኔ አፍቃሪ ያለ ወዳጅ ስንደክም እየመለሰ ኢየሱስ ነው መከታ ለኔ አፍቃሪ ተሸከመን ወዳጅ ተሸከመን ኢየሱስ ኢየሱስ ነው መከታ ከፎቹ አድርጎ የኔ ወዳጅ ኢየሱስ ኢየሱስ ነው መከታ የኔ ሃሌሉያ አፍቃሪ የኔ ወዳጅ ዋው ወደ ተመልካቾቻችን ለማመስገን የተሰኘው ፕሮግራማችን ነው እግዚአብሔርን ያመሰገነው እንገኛለን የእውነት ረድቶናል እግዚአብሔር የእውነት አግዞናል ዛሬ በላምስክኖ ፕሮግራም ላይ በዚህ ሳምንታት በሚደረገው በመሰረቱ ላይ እንደግ በሚለው የጸሎት ፕሮግራም ላይ ዛሬ አብረን እንድንጸልይ የምንጸልይባቸውን ሐሳቦች ልናነሳ በዚህ ተገኝተናል በእነዚህ ጊዜያቶች አብራችሁን እየጸለያችሁ ያላችሁ ዛሬ ደግሞ በላምስክኖ ፕሮግራም ላይ በሁሉ አመስግኑ ልንላችሁ ነው አሁን በዚህ ሰዓት ብዙ ሰው ያቀዳል አይደል ብዙ ሰው ያስባል ትላልቅ ነገሮችን ያስባል በሚከተለው አመት ይላል አሁን ደሞ እንደዚህ ባረግ ደስ ይለኛል እንደዚህ በሆን ደሞ ይላል እንደዚህ ባደርግ እንደዚህ ብሰራ ደሞ ይናቀጃለሁ በሚከተለው አመትማ ማለት ይላልና እስቲ እቅዶቻችንና እንዴ ቆም እናርጋቸውና ያለፈውን አስበን እግዚአብሔርን እናመስግን ተመስገን እንበለው ምስጋና ሲታሰብ የመጀመሪያ ሰው የሚያስበው ምስጋናን ሲያስብ ከሆነለት ነገር አንጻር ነው ምን ሆኖልኛል ብሎ ያስበለ የምር ግን በክርስቶስ ምን ተደርጎልናል እንዘርዘው ግዜ ያለችን ሰዓት እውነት ነው ስለሱ ምን ተደርጎልኝ በቃም ግዜ ይወስል እንደው እንዘርዘው ከተባለ እንዲያርጉልኛል በጣም ብዙ ነው ልጅነት እንሳስበው ግን ልጅ መሆኔ እንሳስበው ይበልጥ ሊላን ሁሉ በቃ ያስረሳኝና ልጅነቴ ከሁሉም በልጦ ይታይልኛል እሱ እኔን ልጅ ማረጉ መምረጡ አሜን በሰማዩ ቤት ትልቅ ስፍራ ለኔ ማዘጋጀቱ እኔን የመንግስቱ ወራሽ ማድረጉ ከዚህ በላይ ምን ሌላ ማመስገኛ ምክንያት ብዙ ቆም አለ ግን ይሄኛው ይበልጥብኛል በጣም ለማመስገን ስለ ሚቀድምብኝ ልጅ መሆን ይቀርል አይደል በየቀኑ ማመስገን እንችላለን ምክንያቱም ልጅ ነን ምንም ቢሆን ምንም ባይሆን የሆነ ቦታ ሁኔታ ላይ ብንሆን የሆነ ሁኔታ ላይ ባንሆን ግን ማመስገን የምንችልበት አንድ ርዕስ አለን የመጀመሪያ እሱም ልጅ መሆናችን አይደል ብዙ ነገሮች ማለት ስፔሻሊ በዚህ አመት ብዙ ተግዳሮቶች አሉ ያን ሁሉ ተግዳሮቶችን አሳልፎን እዚህ ድረስ ያደረሰን የጌታ እርዳታ ነው ማለት እኔ በግሌ ብዙ አላልፋቸውም ያልኳቸው መንገዶች አሳልፎኛል ጌታ ከምንም በላይ ደግሞ እንዳመሰግነው የሚያደርገኝ ነገር ምንድነው ከዛ ፈተና ውስጥ ከዛ ችግር ውስጥ እንዴት ነው ምን ወጣውስ ጌታን ስናየው መስቀል ላይ ሞተልን ጌታ ማለት
ለኛ ትልቅ መስዋዕት ይሆነልን እርስታችን ህይወታችን ሀብታችን ብዙ ነገራችን ብዙ ነገር ብናይ ልባችን የሚያወርዱ ነገሮች አሉ። ማለት የሚመስሉ ነገሮች ልባችን ያወርዳሉ። ለምሳሌ የክርስቶስን ቦታ ይይዙና የሰላማችን ምንጭ ምናው ይመስሉና እንትናችን ይረብሹታል ሰላማችን። ከዛ ነገር ነክተን ዞር ስንል ክርስቶስን እናያለን። ከሀብት ሁሉ የሚበልጥ ሀብት ማለት ነው። ከንብረት ከብር ከወርቅ ከዚህ ዓለም ሰላም ሁሉ የሚበልጥ ክርስቶስን ስናይ የሆነ የነፍስ እርካታ የሆነ ምስጋና ውስጥ እንገባለን። አጣራራችን ኤፌሶን ላይ ሲናገር በጣም ደስ የሚለኝ በሰማያዊ ስፍራ በሰማያዊ በረከት ባርከን ይላል። ከዛ አላበቃም ደግሞ እሱ ከዛ ደግሞ ልጅነት ተሰጠን ከዛ ደግሞ ቤዛነታችን እናገኘን እንዴ ምንድነው ሁሉንም ስንትሉ መጨረሻ ላይ ደግሞ ይመጣና የጸጋው ክብር ይመሰገን ዘንድ ዋው ማለት ይሄ ሁሉ አድርጎ ለምንድነው ግን ጌታዊ ማለት ዓለም ሳይፈጠር ያሰብከኝ ልጅነት ድህ ይዘጣኸኝ ካንተ ጋር እንደሆነ ያደረከኝ ይሄ ሁሉ ነገር ለምንድነው ስትል የጸጋው ክብር ይመሰገን በቃ ተመስገን እንድንለው ማለት ጸድቀኝ እንዲያ ወራ ምላሴ እንድትረካ እንድታ ምላሴ የዋጀኝ ከዚህ ቻለ ሶጻ ኩነኒ እንዳይለክ ዝገቱ ከንፈሪ እንዳትለውድ አይቀልብኝ ዘመኔን በጆች ያስከና አሳርከኝ በህይወት ኢየሱስን ካገኘን በኋላ አጣን ምንለው የለም ሱፋን ከፊ በሰላለ እግዚአብሔር በሰማይ ተባረ እግዚአብሔር በምድር ተባረ ተባረ የሚመስል የለም ሱፋን ከፊ በሰላለ ዳዊት ሲናገር እግዚአብሔር ለኛዬ ነው አለና ቀጥሎ ያለው ቃሉ በጣም ደስም ይለኝ የሚያሳጣኝ የለም የሚያሳጣኝ የለም ማለት ያጣሁት የጎደለብኝ ነገር የለም እንዴ ዴቭ ጋር አኩረኛ ከሆነ ያኔ ገና አኩ በል ስምንተኛ ልጅ ነው ብዙ እኮ የሚያስፈልግ ነገር አለ ምንም ያጣሁት ነገር የለም አጣጥሞታል ከእግዚአብሔር ጋር ያለው ነገር በደንብ አጣጥሞታል
እየወረዳችሁ ስትሄዱ እንዴት እንዳጣጣጥሙ ነግራችኋል? ምርኩዝ እንዴት እንዳጣጣሙ ነግር እንዴ ኢቭን አጣፋው ሚልበት ቦታ ላይ ራሱ በትሩ ጻና ሲያደርጉት መታ ያደርጉ መለስ ሲያደርጉት በጠላቶች ፊት ሲቀቡት እግዚአብሔር ቤት ምንም ያጣነው ነገር የለም ምንም ይጎልብን ነገር የለም ሰይጣን መጥቶ ቢጠይቀን ዓለም መጣ ቢጠይቀን ሰዎች መጥተው ቢጠይቁን እንዴት ነው ግን ጌታ ቤት ቢሉ ደስ ይላል ምንም ያጣነው ነገር የለም ስለዚህ ስሙኝማ በጣም ቀውጢ ጦርነት ነበር በጣም ቀውጢ ማለት በጣም ቀውጢ ጦርነት ነበርና ሶስት ሀገራት አንድን ሀገር ሊወጉ መጡ ወደ ዜና መጻፍ ወስጃችሁ ነው ሶስት ሀገራት ዮሳፍትን በጣም ያስጨነቀው ማለት ነው እና በቃ ተረበሸ ዮሳፍት በጣም ተረበሸ ግራ ገባ ኢቭን መልእክት አቅራቢዎቹ መጥተው ሲነግሩት በቃ በጣም ከባድ ጦርነት እንደሆነ ነገሩት በጣም ይገርሙ እዛ ጦርነት ውስጥ አንድ ነገር አድርጉት አባለ አሁን ያለንበት ዓለም ላይ እንድና ኢትዮጵያን ሊወጉ ሶስት ሀገሮች ተነሱ ብለና አስብስቲ ሶስት ሀገሮች እንደው ለአንድ ሀገር ፈርተን ይላል እንዴ ሶስት ሀገሮች ተነሱ በቂ የጦር መሳሪያ ይዘዋል በቂ ነገር አዘጋጅተዋል they are ready ከዛ አረ እግዚአብሔር ሆይ ብሎ ሲጮህ ኢዮሳፍጥ ተነስተናል እና ምን ያህል ጦር ላዘጋጅ አይደል ማለት ኳይ ራስ ኳይራ አዛጋቁ መድፋል አዛጋቁ ቀውት የቶክስ ለምምድ እየተደረገ ነው ታንክ እየተመጣ ነው እዚ ጋር ደሞ የኳይር ልብስ እየተዘጋጀ ነው እዚ ጋር ደሞ ባንዶች እየተዘጋጁ ነው ከዛስ ዝም ብለ አምልክ ያሳፍ ኳይሮች ብድግ ብለው በጣም ብዙ ጥያቄ ይዞ ገባ ገባ መቅደስ ገባ እስራኤል ያልጠየቀው ጥያቄ ይል አንድን ስታነቡት ሁለትን ስታነቡት ክርክር ነው የምትሰሙት በቃ እንዴት ይሆናል እንዴት በዚህ ጋር ሶስት ላይ ደረሰ እግዚአብሔርን አየው ከዛ ተው ጥያቄው ምን አለ ጋጦች የወይን እንትን በስፍራው ባይኖርም አስፈርሻ ባይኖር ባይበላኩ እርሻ በቃ ባይኖር ምንም ባይኖር እኔ ግን በአምላኬ ደስ ይለኝ በምስጋና ድላለ በምስጋና አቅም አለ በምስጋና የሚገርም ድላለ ከጻናትና ከሚጠፉ አፍ ምስጋናን አዘጋጀ ይልና
ለጠላት ጠላትን ለማሸነፍ ይላል አይገርም ዝማሪውና ምስጋናውን በጀመሩ ጊዜ ድብቀን ጦር አስነሳባቸው በምስጋና ድላለ በ2013 ያቀዳችሁት ቅዳለ ስለ 2012 ጥያቄ ያላችሁ እስቲ አንዴ ቀን ጣርኩት ሁሉንም አቆምኩትና እግዚአብሔርን አመስግኑ እግዚአብሔርን ተመስገን በሉት ያን ሁሉ ጥያቄ አስረሳውና እግዚአብሔርን ሲያመሰግንን ባቆም በመዳኒት አምላክ ተስፋ አድርገዛ በኋላ እግዚአብሔር ኃይሌ ነው አለወደ ማመስገን ሲጀምር ኃይሉን አገኘው ልክ ማውራት ሲጀምር ኃይሉን አገኘው እናሳፍ ልክ መዘመር ሲጀምሩ ድብቅ ጦር መጣ እናመስግነው ምን አይነት ሁኔታ ውስጥ ነን ኖ ሁኔታውን ቀጥ እናርገውና እናመስግነው አንዱ የእግዚአብሔር ትልቁ መሳሪያ ምንድነው ምስጋና ነው እግዚአብሔርን ጊዜ ይባርከዋለሁ ምስጋናውም ዘውትር ባፌ ነው በመሰረቱ ላይ እንደግ በሚለው ፕሮግራም በሚለው የጸሎት ሬስ በዚህ በ40 ቀን ላይ አንድ መልእክት እናስተላልፍላችኋለን እግዚአብሔርን መቼ ሁልጊዜ እግዚአብሔርን መቼ ሁልጊዜ አይ ከስራ የተባረኩበት ጊዜ ነው አይ አይደለም ኮሮና እኮ አይ ኖ እግዚአብሔርን መቼ ሁልጊዜ ከናና ተገባም ተብሎ ወረደና እንደ እግዚአብሔር ያለ ማንም የለም አቻ የለህ አረ ሙሴ ከናና ተገባም እኮ ኖ እንደ እግዚአብሔር ያለ ማንም የለም ሮቼ ካንተ አይበልጥም አባ ጥያቄዎቼ ካንተ አይበልጥም ዓለም የጎደለ በማሳየት አንደኛ ናት አይደል? ዓለም ኡይ እቺናው ነገር እኮ ምናም ብላ በማለት አንደኛ ናት። በጣም አንደኛ ናት። ከብዙ ከተደረገልን መካከል
አንድ የሆነች ምን ፈልጋትን ጥያቄ አጉልታ ታሳየናለች። ዓለም ብዙ ደስ የሚል ነገር ይላታል። እዚህ ደስ የማይል ነገር ውስጥ ግን እግዚአብሔር አንድ ደስ የሚል ነገር ሰጥቶናል። ሃሌሉያ። በክርስቶስ ሰላምና አግኝተናል። ደስ የማይል ነገር ደስ ማሰኘት እንችላለን። በጣም አንድ በጣም ደስ ያለኝን ቃልና አንብብላችሁ የመለኮቱ ኃይል በገዛ ክብሩ በበጎነቱ ይጠራንን በማወቅ ለህይወትና እግዚአብሔር ለመምሰል የሚሆነው ነገር ሁሉ ሰጠን። ተሰጥቶናል። የተሻለ ህይወት ለመኖር ተሰጥቶናል። በጣም ጥሩ ለመሆን ተሰጥቶናል። እዚህ ዓለም ላይ ያለውን ክፉ ነገር ለማስወገድ ተሰጥቶናል። ታዲያኛ ሁሉ ማመስገን ያስፈልጋል። የምር ማግሩምር ምን ይችላልበት ቀን የለም። ተሰጥቶናል። ህይወት ተሰጥቶናል። ፍቅር ተሰጥቶናል። ደስታ ተሰጥቶናል። ልጅ ሆነናል። ሰማይ ገብተናል። ይብዛል እንጂ ምስጋና ከጥያቄዎቻችሁ ይልቅ ምስጋናችሁ ይብዛ። ከችግሮቻችሁ ይልቅ ምስጋናችሁ ይብዛ። ተመስገን። ማብዛት ይሁንልን። በእያንዳንዱ ቀናችን ማብዛት ይሁንልን። በእያንዳንዱ ቀናችን ምስጋናን አለማቋረጥ ይሁንልን። ክብር ለእግዚአብሔር ይሁን። የመጨረሻው የጸሎት ሳምንታቶች ላይ እንደደረስን እናውቃለን። እግዚአብሔርን እንድናመሰግነው በሁሉ አመስግኑ በሚል እግዚአብሔርን አብረን ያመሰገነው በዚህ ተገኝተናል። ጸሎታችሁን ቀጥሉ። እስከ ጳጉሜ 5 ድረስ ጸሎቱ ይቀጥላል። እግዚአብሔርን በጸሎት እናከብራለን። አብረን ደግሞ እግዚአብሔርን ያመሰግኑ። ውድ እንግዶቼ ተባረኩልኝ። ከካሜራ በስተጀርባ ያሉ ውድ ካሜራ ባለሙያዎች ተባረኩልን። ሳውንድማናችን እግዚአብሔር ይባርክ። ላምስኪ